የጉራጌ ዞን የመንግስት ዋና ተጠሪ አቶ ክፍሌ ለማ መንግስት እንደ ሀገር እንደ ክልልና ብሎም እንደ ዞን በሰጠው ተልእኮ መሰረት በአጭር ጊዜ ውስጥ በዞን የሚገኙ ሁሉንም መዋቅሮች በማስተባበር ሰፊ ስራ መሰራቱንም ገልጸዋል። በዚህም በአይነት የተለያየ ሀብት መሰብሰቡን ያነሱ ሲሆን 373 ሰንጋዎች፣ 159 የበግና ፍየል ምኩት፣ 69 ኩንታል ስኳርና 120 ኩንታል በሶ መሆኑንም ነው የገለጹት። ይህም በብር ሲተመን ከ30 ሚሊዮን 624 ሺህ ብር በላይ እንደሆነም ነው አቶ ክፍሌ ያስታወቁት። አጠቃላይ ይሄ በገንዘብ ሲተመን 30 ሚሊዮን 624,675 ብር የሚጠጋ ነው። የመንግስትን የሰላም ጥሪ ወደ ጎን በመተው በሰላማዊ ህዝብ ላይ ለሶስተኛ ዙር ጦርነት የከፈተው የአሸባሪ ህወሓት ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ የሀገር መከላከያ ሰራዊት የህይወት መስዋዕትነት እየከፈለ በዱር በገደሉ እየተዋደቀ ይገኛል ያሉት አቶ ክፍሌ ይህን የተረዳው የጉራጌ ዞን ህዝብም አሁን ያለውን የኑሮ ውድነትና ሌሎች ወቅታዊ ችግሮችም በመቋቋም ለሀገራዊ ጥሪ ፈጣን ምላሽ በመስጠት ድጋፍን እያደረገ ይገኛልም ብለዋል። ይሄ በአጭር ጊዜ ያውም ወቅቱ ይታወቃል። አሁን አጠቃላይ ከኑሮ ውድነት ጋር ያለው ነገር ይታወቃል። ከክረምቱ ጋር ያለው ነገር ይታወቃል። ይሄ ሁሉ ችግር ነው ሳይል መላው ህዝባችን ለሀገራዊ ጥሪው ተገቢው ምላሽ የሰጠበት ሁኔታ ነው እና ማየት የሚቻለው የህዝቡ ድጋፍ በዚህ የሚያበቃ እንዳልሆነ ያነሱት አቶ ክፍሌ የሀገራችን ሰላም ሙሉ በሙሉ እስኪረጋገጥ ድረስ ለጀግናው ለሀገር መከላከያ ሰራዊት ደጀን ከመሆን ባለፈም እስከ ግንባር ለመዝመትም ፈቃደኛ መሆኑን አረጋግጠዋልም ብለዋል። ሀገራችን ሰላሟ እስከሚረጋገጥ ድረስ ቀጥሎ ባሉም ጊዜ ህዝባችን አሁንም ስናናገረው ይህ አስተዋጽኦ አድርግ ስንለው በዚህ ጉዳይ ብቻ ሳይሆን በቀጣይም ግንባር ድረስ በመሄድም ወጣቶችን በመላክ አቅሙ የሚችለውም በአቅሙ በየትኛውም ረገድ ግንባር ድረስ ሄዶ ከመከላከያ ሰራዊት ጎን ቆሞ የሀገራችንን ሰላም ካሁን በኋላ ህወሓት ስጋት ወደማይሆንበት ደረጃ ለማድረስ ሰው ቁርጠኛ ሆኖ በዚህ ደረጃ ላይ እየነገረን አሁን ያደረጋቸው ነገሮች አስተዋጽኦ ያደረገና በቀጣይም ሌሎች መንግስት በሚፈልገው በማንኛውም ነገር ዝግጁ እንደሆነ አስተዋጽኦ ማድረግ የሚችልባቸው ሁኔታዎች ያሉ መሆኑን ያመላክታል። የተሰበሰበው ሀብት በፍጥነትና በተቀላጠፈ መልኩ ወደ ተፈለገው ስፍራ ለማድረስም በወልቂጤና ቡታጅራ ማዕከላት የማጓጓዝ ስራው ተከናውነዋልም ብለዋል። ዛሬ ላይ በሁለት ማዕከል ነው ይህንን የምናጓጉዘው። አንደኛው እዚህ ወልቂጤ ማዕከል ነው። በዚህ በወልቂጤ ዙሪያ ያሉ ወረዳዎቻችን ሁሉም አንድ ላይ ማጓጓዙ እንትን ስለ ለማቀላጠፍ ስላልተመቸን ወልቂጤ ማዕከልና ቡታጅራ ማዕከል ነው ያደረግ ነው። የጉራጌ ዞን ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊና የሀብት አሰባሰብና ሎጂስቲክስ ኮሚቴ ምክትል ሰብሳቢ አቶ አብዱልረዛቅ ወለላ በበኩላቸው በዞን ደረጃ በዋናነት ሶስት አይነት ኮሚቴ መዋቀሩን ገልጸው ከእነዚህም በካሽና በአይነት ከተለያዩ ፈቃደኛ ከሆኑ የማህበረሰብ ክፍሎች ድጋፍ የማሰባሰብ ስራ የሚሰራው ኮሚቴ አንዱ እንደነበር አንስተው በዚህም የሀብት ማሰባሰብ ስራውንም ተሰርቷል ብለዋል። ህዝባችን ሁሌም ቢሆን ከሀገሩ ከመንግስት ጎኑ ነው መደገፍ የሚችልበትና በሀገራዊ ጉዳይ ላይ የተሻለ ኮንትሪቢዩት የሚያደርግ ህዝብ እንዳለን ጭምር ያየንበት ነው። በዚህ ደረጃ በዞን ደረጃ ይሄ በአብይ ኮሚቴ እንደዚሁ በንዑሳን ኮሚቴዎች ተዋቅረው ወደ ተግባር ተገብቷል። በዋናነት ሶስት አይነት ኮሚቴዎች ነበር በዚህ ስር የተዋቀረው። አንዱ በካሽና በአይነት ከተለያዩ ማህበረሰብ ክፍሎች ከአርሶ አደር፣ ከከተማው ነዋሪ፣ ከንግዱ ማህበረሰብ እንደዚሁም ከሌሎች ፍቃደኛው ነው ለሀገራችን ወይም ለመከላከያ ሰራዊት ኮንትሪቢዩት ሊያደርጉ ዝግጁ ከሆኑ አካላት ድጋፍ የመሰብሰብ ስራ ተሰርቷል። በመሆኑም የዞኑ ህዝብና አመራር ከሌላው አጀንዳ በተለየ መልኩ በሀገር ሉዓላዊነት ላይ የተጋረጠውን አደጋ ለመከላከል በሚደረገው ሀገራዊ ርብርብ የተለየ አስተዋጽኦ እያደረገ እንደሚገኝም ገልጸዋል። ስለዚህ በየደረጃው ያለ አመራራችን እንደዚሁም ህዝባችን ከሌላው አጀንዳ በተለየ መልኩ በሀገር ሉዓላዊነት ላይ የተጋረጠውን አደጋ ለመከላከል በሚደረገው ደጀን ከመሆን ጋር የሚሰራው ስራ ላይ የተለየ አስተዋጽኦ እንደሚያደርግ የተለየ መነሳሳትን እንደሚፈጥር እያየን እንዳለ ነውም ደግሞ በመጠንም በአይነትም እየቀረቡ ካሉ ግብአቶች አንጻር በየትኛውም መልኩ ቀዳሚነቱን እያያዘ ያለበት ሂደት ነው ያለ። አክለውም ማህበረሰቡ ከሚያደርገው ድጋፍ ጎን ለጎን የአካባቢው ሰላም በመጠበቅና በልማት ስራው ላይ አጠናክሮ ሊቀጥል ይገባልም ብለዋል።